ወይዘሮ ብርቄ አበበ በቀድሞ የኢትዮጵያ ጦር ሰራዊት ውስጥ በተለያየ ሙያ እያገለገሉ ከቦታ ቦታ እየተዘዋወሩ ኑሯቸውን ሲገፉ ቆይተዋል። እሳቸው ብቻ ሳይሆኑ ሶስት ልጆቻቸውም በአሁኑ ወቅት የሀገር መከላከያ ሰራዊት አባላት ሆነው ሀገራቸውን እያገለገሉ ይገኛሉ። ታዲያ ልጆቻቸውን ለሀገር ዳር ድንበር መከበር የሰጡት ወይዘሮ ብርቄ ጎጆቸው ሲዘም ችግርም ሲጫናቸው ለጊዜው ተጠበው ነበረ። ልጆችም ቢሆን ካሉበት ሁኔታ አንጻር ለእናታቸው በወቅቱ መድረስ እንዳልቻሉም ልጃቸው ሻምበል ተስፋዬ አኩማ ይናገራል። እኔ ቀድሜ የገባሁት በዘጠናዎቹ ነው የገባሁት። የዛሬ 24 ዓመት ምናምን በትግል ነው ያለሁት። አሁን ደስ ማለት ወንድሞቼም በእንደዛም በተለያየ ግንባር ላይ ነው ያለ ነው። ምን እንደነበረ ቤቱን እናውቀዋለን። ጭቃ ነው፣ ዝናብ የሚያፈስ ነው። ያን ቤት ለመቀየርም ያው አቅምም እንትንም ስለሚያንሰን ልሰራለ ላድስም አልችልም። በዘንድሮ ዓመት የአቅመ ደካማ ቤቶችን በጎ ፈቃደኞችን አስተባብሮ ሲያድስ የነበረው የለሚኩራ ክፍለ ከተማ ታዲያ የወይዘሮ ብርቄ ቤትንም አፍርሶ እንደ አዲስ በመገንባትና ሙሉ የቤት ዕቃ በማሟላት በከንቲባ አዳነች አቤቤ በኩል ቁልፉን አስረክቧቸዋል። እግዚአብሔር ይመስገን፣ ክብር ሰው ለፈጣሪ ምስጋና ይግባው። ለሀገር ሲሰሩ የኖሩ የሀገር ባለውለታ ነዎት። እኛ ነን የምናመሰግነው። አሁን ደግሞ ልጆትንም ለሀገር ነው የሰጡት። ይህ ትልቅ ነገር ነው። ከዚህ በላይ ይገባቸዋል። እግዚአብሔር መልካም አቶ ወይዘሮ ብርቄና ልጃቸው ሻምበል ተስፋዬም መንግስት አቅመ ደካሞችን መጎብኘቱ ይበል የሚያሰኝ ነው ይላሉ። ቤታቸው በመታደሱም መደሰታቸውን በመግለጽ አይቼ ማለቆ አለም ነው አየሁት። እኔ በዘረ መንዘሬ ያላየሁትን ነገር ነው አየሁ። እኔ ደጅ ረግጣ መታ ማየቷ አሁን እንቀን ይውጣላችሁ አይለበረ በቴሌቪዥን የሌሎችን እያየሁ ምን ነው የእናቴን ቤት እንደው እንደዚህ ቢያዩልኝ እያልኩ በጣም የተደሰትኩ አሁን ሆኜ ሳየው በጣም ደስ ብሎኛል። ለመናገር አንደበትም ያንሰኛል። እሷ ያለችውም በጣም ነው እናቴ ደካማ ነች። እሷን በማየቱ መንግስት ወረዳው በጣም ነው የማመሰግነው በእውነት። ከንቲባ አዳነች አቤቤ የትንሣኤ በዓልን በማስመልከት በክፍለ ከተማው የታደሱ የአቅመ ደካሞችን ቤቶች ከማስረከብ ባሻገር በአበበች ጎበና የህፃናትና እናቶች ሆስፒታል ጉብኝት አካሂደዋል። ስጦታዎችንም አበርክተዋል። አበበች ጎበና መታሰቢያ ሆስፒታልም ላይ ያየነው አገልግሎት በጣም ደስ ብሎናል። እናቶች ላይ የሚታየው እርካታ በአንድ ጊዜ አሁን በሰማነው ዳታ ወደ 100 የሚሆን እናቶች አሉ እዚህ ተወልደው ያሉ በወር እስከ 1000 ድረስ እናቶች ይሄ በኢትዮጵያ የመጀመሪያው ነው። በዚህ ደረጃ የለም። ይሄ የሆስፒታሉን ዶክተሮችና ሰራተኞች ትልቅ ትጋት የሚጠይቅ ነው። ሰዓት አይጠይቅም። ምጥ ሌሊትም ቀንም በየትኛውም ሰዓት ራሳችሁን ሰጥታችሁ እያገለገላችሁ ያላችሁበት ነው። በዓሉን ደግሞ ከእነሱ ጋር ደስ ብላችሁ እንድትሉ በርቱ ማለት እንወዳለን። የከተማ አስተዳደሩ ለጸጥታ አካላት የበዓል ማክበሪያ ግብዓቶችን ያበረከተ ሲሆን ለአበበች ጎበና የህፃናት እንክብካቤና ልማት ማዕከልም የበዓል ማክበሪያ ግብዓቶችን ድጋፍ አድርጓል። እሳቸው አደራ ነው ያሉን። አደራ እኔ ግሙት፣ እነኚህ ልጆች በዚህ ማዕከል ማደጋቸው እንዳይቋረጥ ጎብኚዋቸው፣ ይዋቸው፣ በዋናነት መንግስት ላይ ነው አደራዬን የምጥለው ብለው ነበርና ማዕከሉ በተደራጀ መንገድ እየሰራ ስለሆነ እጅግ በጣም ደስ ይለናል። እንደ ከተማ አስተዳደር እንደዚህ አይነት በጎ አገልግሎት የሚሰጡ ተቋማት እንዲበረታቱና በምሳሌነት ሁልጊዜ ይሄ ተቋም ጎልቶ ስራው እንዲወጣ ስለምንፈልግ ከጎናችኋለን። የአበበች ጎበና የህፃናት እንክብካቤና ልማት ማዕከል ዋና ስራ አስፈጻሚ አቶ እሸቱ አረዶና የሆስፒታሉ ሜዲካል ዳይሬክተር ዶክተር አናንያ ሰለሞንም የተደረገው ድጋፍና ጉብኝት የሚያስመሰግን ነው፣ ለእኛም የሞራል ስንቅ የሚሆነን ነው ይላሉ። አለንላችሁ ማለቱ ትልቅ ዋጋ የምሰጠው ነው። አይዟችሁ፣ ከጎናችሁ ነን። በሳቸው የሚታገዙት ሰዎች ባዷቸውን እንዳይሆኑ የሚደረገው ድጋፍ ትልቅ ነገር ነው። ደግሞ እነዚህ በሬዎች እና የተለያዩ የእህል አይነቶች የተሰጠን ድጋፍ ትልቅ ዋጋ አለው። እኛ በቀጥታ ለተጠቃሚ ነው የምናደርሰው። የጎደሉ እቃዎችንም በመሀል የሚሰበሩ የሚቀየሩ ነገሮችም ካሉ ቶሎ በቅርብ ክትትልም ያደርጉልናል። ከክትትልም በተጨማሪ ድጋፎች ያደርጋሉ እና በቂ የሆነ አመርቂ የሆነ ድጋፍ ያደርጉልናል። የከተማ አስተዳደሩ እንግዲህ ያው ይህንን በዚህ በበዓል ውድ ጊዜያቸውን ሰውተው ክቡር ከንቲባ እዚህ መጥተው ስለጎበኙን ያው ለስታፉ ትልቅ ሞራል አለው። ለሚወልዱ እናቶችም ትልቅ የሆነ ደስታን የፈጠረው። በለሚኩራ ክፍለ ከተማ በዘንድሮ ዓመት 47 የአቅመ ደካማ ቤቶች የታደሱ ሲሆን 10ሩ የትንሣኤ በዓልን በማስመልከት ለባለቤቶቹ ተላልፈዋል።